እሺ ፍቁራ ነግስ እንግዲህ ቀተለንና ቀደሰን በዛ መልኩ የመጀመሪያዎቹ ከስምንቱ ግስ አረስቱ ውስጥ ሁለቱን ዋና ዋናዎቹን ቀተለንና ቀደሰን በዛ አይተናል። እነዚህን ግን እንዲሁ በጽሑፍ ለማሳየት ያህል እናንተም በቤታችሁ እንድታዩት ዝላይ ማን ማን አሉ? አባይታናቅስ፣ ተንበለ፣ ሲያሳየና ጦመረ። ተንበለ ለመነ ብለን አይተናል። ሲያሳየ መገበ፣ ጦመረ ደግሞ ጻፈ ብለን አይተናቸዋል በትርጉም። ስለዚህ መራህያኑ እነዚህ ናቸው። ሁሉ ግዜ ቀዳማይ ወይም ማላፊ አንቀጽ፣ ካላይ ወይም ትንቢት አንቀጽ፣ ሳልሳይ ወይም ዘንድ አንቀጽ፣ ራባይ ወይም ትእዛዝ አንቀጽ ብለን እንግዲህ ትእዛዝ ስንል ያቺኛው አልፋው ስለሆነ ምን ተቀማት ነው ትእዛዝ አንቀጽ ብለን አይተናል። ስለዚህ እነዚህን ተመልከቱ። ሶስቱን ነው ማሳያችሁ። ተንበለ እዚህ ጋር አለ፣ ሐላፊ ነው፣ ቀዳማይ ነው። ሴሰየ ጦመረ፣ ሶስቱ ግሶች ፓስቶች ናቸው። ሐላፊ ሶስት የተለያዩ ግሶች ነው ሐላፊ ላይ ያሳየን። ተንበለ ሴሰየ ጦመረ፣ ውእቱ ተንበለ ውእቱ ሴሰየ ውእቱ ጦመረ ማለት ነው። ካላይ ላይ ይተነብል፣ የተንበለ ህግ ደግሞ ይተነብል ይተነብል ይላል። ይተነብል ይሄ ካላይ ትንቢቱ ነው። የሴሰየ ሲሆን ይሄ ኤክሴፕሽናል ህግ ናት። በየ የሚጨርሱ ግሶች ኤክሴፕሽናል ማለት ለየት ያሉ ህጎች በየ መጨረሻ ላይ ስንደርስ ምን ማራቸው ናቸው። አመል ያለባቸው ግሶች አሉ። በየ ስለጨረሰ ይሴ ሲ ይችጥ አጥብቃት ጠብቃት እንበባለች ሲ ማለት ነው። ይሴ ሲ ማለት ነው። ጦመረ ደግሞ ይጦምር ይች ትንቢቱ ላይ ተጠብቃለች። ከዛ አስተውሱ ካላዩ ላይ ተንበለ ይተነብል፣ ሲያሳየ ይሲሲ፣ ጦመረ ይጦምር ማለት ነው። ግራንድ አትጋቡ። ሶስቱን ትንቢቱን ጨርሰን ነው። ይሄ የሲያሳየ ትንቢት፣ ይሄ የጦመረ ትንቢት፣ ይሄ የተንበለ ትንቢት ማለት ነው። ስለዚህ ይተነብል፣ ይሲሲ፣ ይጦምር ተብሎ ይነበባል። ዘንድ አንቀጹ ደግሞ የተንበለ ይተንብል ይተነብል ይተንብል። ይሴሲ እዚህ ጋር ይሴሲ ሲሆን እዚህ ጋር ይሴሲ ብለህ ላ ማለት ላ ፊደል ከታየቻችሁ ላ ፊደል አላላ አላልተንብቦ ማለት ነው። ይሴሲ ብለን ነው የምናነበው። ተመሳሳይ ናቸው። ሴሰየን ይሴሲ ሲልና ይሴሲ በፊደል ተመሳሳይ ናቸው። ልዩነታቸው በንበት ነው። ስለዚህ ይሴሲ ይሴሲ፣ ይጦምር ላ ይጦምር ይጦምር፣ ይተንብል ይሴሲ ይጦምር። ተመሳሳይ ስለሆኑ ዘንድና ትዛዙ። ስለዚህ ይቲ ሲሆን ወደዚህ መለሳለሁ። ይቲ ተንበለት ሴሰየት ጦመረት። እምትወስደው ሁሉ ግዜ በሐላፊ ግስ ላይ ፕላስ ፕላስት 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 ስለሆነ ይት ተንበለት ሴሰየት ጦመረት፣ ትተነብል ትተነብል ትሴሲ ትጦምር። እዚህ ጋርም ልዩነቱ ይና የወንድ ሲሆን ይ ነው፣ የሴት ሲሆን ት ነው። ልዩነታቸው ይሄ ነው። የወንድ ሲሆን ይ ነው፣ የሴት ሲሆን ት ነው። ስለዚህ ትጦምር ጥ አጥብቅ። እዚህ ጋር ትተንብል ይቺ ምናልባት ትተ ትተንብል ሳልሳይ አንቀጽ ትተንብል ትተንብል ተነበረች። እቺ የታይፕ ኢረር ነው። ትተ ብላችሁ አንብቡልኝ። ትተ ትተንብል ለማለት ነው። ትሴሲ ትጦም ትሴሲ ትጦምር።
እነዚህ ላ ያለበትን አላልቶ ማንበብ ተታንብል ተሲያሲ ተጦምር ስለዚህ እቺ ት በስተትናት ተናቸው በሙሉ እዚህ ጋር ተታንብል ይያል ማንበብ ይጣበቅብናል ማለት ነው። ውቶሙስል ታንበሉ ሲያሳዩ ጦመሩ ይተናብሉ ይሲያስዩ ይጦምሩ ም ተጠብቃለች ስ ተጠብቃለች ከዛ እዚህ ጋር ዘንዱ ስመጣ ይተንብል እቺ ተናት ይተንብል ይተንብሉ ይሲያስዩ ይጦምሩ ላልቶ ይተንብሉ ይሲያስዩ ይጦምሩ እያለ ይሄዳል ማለት ነው። ወቶን ሲሆን ልዩነቱ ይሄንን ካይብ ማድረግ ይሄንን ራብ ማድረግ ነው። ምንም ልዩነት እዚህ ጋር ፊደሎችን ማየት ተንበሉ ተንበላ ላ ሲያሳዩ ሲያሳያ ቆመሩ ቆመራ ልዩነቱ ይሄ ለወንዶቹ ነው ይሄ ለሴቶቹ አነጋገር ነው። በአማርኛ ልዩነት የለውም። ለምሳሌ ሲያሳዩ ማለት መገበ ነው መገቡ መገቡ ነው ሁለቱም የዚህ ትርጉም ሴቶቹም ወንዶቹም መገቡ የሚል ስለሆነ ቢዝ ግን ይለያል ለየት ያለ ስለሆነ ሴቶች ከሆኑ ሲያሳያ ነው እንጂ ምን ሲያሳዩ ብሎ መገቡ አይልም ማለት ነው። ስለዚህ በዚህ ነው ይተነብሉ ይተነብላ ይሲያስዩ ይሲያስያ እያለ ይቀጥላል። ስለዚህ እነዚህ በአጠቃላይ የሶስቱ ግሶቹ ከሐላፊ እስከ ትእዛዝ ያሉትን በዝርዝር ላይ ያሉትን በሙሉ ማየት ይጠበቃል ማለት ነው። ስለዚህ ካያችሁት ለምሳሌ መጨረሻ ሁለቶቹን ባይ አነ ሲሆን ተንበልኩ ሲያሳይኩ ጦመርኩ ከዛ ትንቢቱ እተነብል እሲያሲ እጦምር እተንብል እሲያሲ እጦምር እተንብል እሲያሲ እጦምር ይያልኩ እቺ ተናት ስተስላለባት ነው ተብላችሁ አንብባት ማለት ነው። ስለዚህ ይሄ ነው ልዩነታቸው። ማስተዋወስ ያለባችሁ ግን እነዚህ አራቱ ውእቱ ይእቲ ውእቶሙ ውእቶን ዘንድና ወይም ሳልሳዩና ራባአዩ እዚህ ጋር ተመሳሳይ ናቸው። ለምሳሌ ይተንብል ይሲያሲ ይጦምር ይተንብል ይተንብል ይሲያሲ ይሲያሲ ይጦምር ይጦምር ስለዚህ በእነዚህ በአራቱና በአነና በነህነ ጊዜ ሄዳችሁ እዛ ጋር ስታዩት ተመሳሳይ ናቸው። አንተ በሚሆንበት ጊዜ እነየው እነዚህ በአንተ አንቲ አንተም አንተን አንተ ሲሆን ተንበልከ ከ ሲያሳይከ ጦመርከ ትተነብል ትሲያሲ ትጦምር ትተንብል ትተንብል ትሲያሲ ትጦምር ተንብል ይችተናት እንደዚህ አላለም ተንብል ሲያሲ ጦምር እያለ አንተሞ ሲሆንም በዚህ ህግ ይሄዳል ማለት ነው። ለምሳሌ ተንብሉ ሲያሲዩ ጦምሩ ተንብሉ ሲያሲዩ ጦምሩ ተንብላ ሲያሲያ ጦምራ እያለ በአንተ በአነ በአንቲ በአንተሞና በአንተን ጊዜ ዘንድና ተዛዙ የተለያየ መሆኑን ለማሳየት ነው ማለት ነው። ስለዚህ ይሄንን ጽሑፍ በትክክል አይታችሁ ስምንቱ ግስ ነው። ስለዚህ የተንበለ ግስ ሁሉ ጊዜ ይሄንን ከያዛችሁት በዚህ ህግ ሐላፊውንም ትንቢቱንም ትዛዙንም ዘንዱንም ማርባት እንችላለን ማለት ነው። ስለዚህ ይሄንን በትክክል አንብቡት። እነዚህ ጥ የሚሉት እዚህ ጋር ማስተዋሻ ጥ ማለት አጥብቀህ አንብብ ማለት ነው ጥ ያለበት ላ ማለት ደግሞ አላልተህ አንብበው ንባቡ ሲነበብ ፊደሉ አለበት ቦታ ላይ ለምሳሌ ትሲያሲ ነው እንጂ ትሲያሲ ተብሎ አይነበብም። ጥ ሲሆን ግን ትሲያሲ ሲ ይችኛዋ ጠብቃት እንነበባለች ለማለት ነው። ስለዚህ በዚህ መልኩ ቤቱናችሁ እያያችሁ በደንብ ታነቡታላችሁ እና ትተነትኑታላችሁ ትጽፉታላችሁ ብዬ አስባለሁ። አሁን እነዚህን ብቻ ግሶች ይዞ ግዝን ቋንቋውን አውቃለሁ ማለት አይደለም። ተንበለን ይዞ ግን የተንበለ ለምሳሌ ደንገጸ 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 የሚል ግስ ደንገጸ ማለት ደነገጠ ፈራ ማለት እሱን ወስደን
እዚህ ጋር ስንመጣ ተንበለ ይተነብል ካለ ደንገጸ ይደናግጽ ማለት ስለሆነ በዛ ህግ ራሳችሁ እንድታረቡት ሂሳብ ነው ፎርሙላ ነው ሴሰን ደግሞ ለለየ ለለየ በየበተካው ለለየ ወቱ ለለየ ሴሰየ ይሴሲ ይሌሊ ብላችሁ እንድታረቡት ለማድረግ ያህል ነውና ቤታችሁ እንደዚህ ሌሎችን ግሶችን በእነዚህ ህግ ስምንቱ ተንበለ ሴሰየ ጦመር ያላቸው ሶስቱ ቀተለና ቀደሰ ሁለቱ አምስቱን አይተናል ማለት ነው ስለዚህ በዚህ መልኩ እናንተ ያረባችሁ እንድትከታተሉ ሌላውን በሚቀጥለው እናየዋለን ማለት የቀሩትን ደግሞ በሌላ ስዕል ላይ አሳያቸዋለሁ ማለት ነው ፎዋልከም ዋርዴት ባለፈው ካቆምንበት ጀምረን ዛሬ የግዕዝ ትምህርት በቤት ሆኖ ይማሩ ትምህርታችንን ይሄ ኮሮና ቫይረስ ያቋርጣል መቀጠል አስፈላጊ ሆኖ ስለተገኘ በየቤታችሁ ናችሁ ይህ የምዕራፍ 2 ምዕራፍ ግብር ክፍላተ ቃላት በሚል ርዕስ ለተከታታይ ሳምንታት ይቀጥላል ክፍላተ ቃላት ዘይት ባህሉ አምስቱ ወእቶም የግዕዝን ቋንቋ በቀላሉ የሚያስጨብጥ በቀላል አቀራረብ የተዘጋጀ ቅዳሜ ከቀኑ 10 ሰዓት ጀምሮ የትም ሳይሄዱ በማህበረ ቅዱሳን ቴሌቪዥን ይጠብቁ። እሺ በሁለተኛው እንግዲህ ቅድም የሶስቱን ግሶቹን በስዕል አሳይቻችሁ ነበር አሁን ደግሞ የቀሩት ከ8ቱ ውስጥ የቀሩትን ለማሳየት ያህል ሶስቱ ስለሚቀሩ እነሱ ደግሞ እንግዲህ አንደኛው እንደምታስተውሉት ከህለ ነው ከ8ቱ ግስ አርስት አንዱ ከህለ ነው የከህለ ደግሞ ቀዳማይ አንቀጽ ካላይ ሳለሳይ ራባይ ቀዳማዩ ሐላፊ ነው ካላዩ ትንቢት ነው ሳለሳዩ ዘንድ ነው ራባዩ ትእዛዝ ብለን የስም ለውጥ ነው ሌላ ለውጥ የለውም ስለዚህ ውእቱ ከህለ ይክህል ይክሃል ይክሃል ይላል ውእቱ ከህለ ይክህል ይክሃል ይክሃል ስለዚህ ከህለን የመሰሉ ግሶች ለምሳሌ ብህለ ብል ይብህል ይብሃል ይብሃል ንዕደ ይንዕድ ይንዓድ ይንዓድ እያለ ይሄዳል ይእቲ ከሆነ ክህለት ትክህል ትክሃል ትክሃል ውእቶሙ ክህሉ ይክህሉ ይክሃሉ ይክሃሉ እያለ ይሄዳል ማለት ነው እቺ ይናት በስተት ነው ት የተባለችው ውእቶን ክህላ ይክህላ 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 አንተ ሲሆን ቀደም እንዳልኳችሁ ውእቱ ይእቲ ውእቶሙ ላይ ዘንድና ተዛዙ ወይም ራባአዩና እንተ ሳለሳዩና ራባአዩ ዘሴም ነው አንተ አንቲ አንተሙና አንተ ላይ ግን እዚህ ጋር ይለያያሉ ማለት ነው አንተ ክህልከ ለልናትች ክህልከ ክህልከ ትክህል ትክሃል ከዛ ካሃል ካሃል ቻል ክህለ ቻለ ከሆነ ክህልከ ቻልክ ከሆነ ካሃል ማለት ቻል ማለት አንቲ ክህልኪ ትክህሊ ትክሃሊ ካሃሊ ቻይ ቻይ አንተሙ ካሃልከሙ ትክህሉ ትክህሉ ካሃሉ ቻሉ አንተን ክህልክን ትክህላ ትክህላ ካሃላ ቻሉ ማለት ነው አነ ሲሆን ካሃልኩ ቻልኩ እክህል እችላለሁ እካሃል እችል ዘንድ እካሃል ልቻል ስለዚህ እነዚህ ክህለ በዚህ ህግ የክህለን የመሰሉ ለምሳሌ የክህለ ሰራዊት ብለን ያየናቸው ንዕደ ክህለ ብዕለ ስህተ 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 ሳተ ይስህት ይስሃት ይስሃት ስህተት ስህተት አሁን ስህተት የምንለው አማርኛውን ይመስላል ስህተት ትስህት ትስሃት ትስሃት እያለ ይሄዳል ማለት ስለዚህ ክህለን የመሰሉ ግሶች በዚህ መልኩ ይተነተናሉ ማለት ነው እሺ እንግዲህ ከ8ቱ ግስ አርስት ውስጥ የቀሩን ምናልባት ማህረከብ ያያችሁ ነበር ከ8ቱ ግስ አርስት ውስጥ አንዳንድ ሊቃውንት ገብረንም ስለሚያደርጉት እዚህ ጋር ገብረን አርየዋለሁ ለዚህ ጋር በገብረ እንደው ገብረን በገብረ ይወርዳል የሚሉት ሊቃውንት ስላሉ ማህረከን በባረከ ይወስዱና
ገብረ ነው የሚሉ ስላሉ ገብረን ለማሳየት ነው። ዛጋ ያው ማህረከን ስላሳየዋችሁ ለማንኛውም ከስምንቱ ግሳረስት አንደኛው ገብረ ብለን ወስደን ገብረ ሰራ ነው። ይሄ ቀዳማያን ቀጹ ገብረ ማለት ሁሉ ጊዜ መቼም ቀዳማያን ቀጽንል ግሱ ነው። መዝገበ ቃላት ላይ ገብረ ሰራ ብለን ይችኛው ብቻ ተጽፋ የምናገኛት ነው። ይሄ አይጻፍልንም ይሄ አይጻፍልንም በመሆኑ ከዚህ ይችን ግስ መያዝ ማለት እስከዚህ በህግ መሰረት ሊቃውንቱ ያረቡታል ይዘረዝሩታል ማለት ነው። ስለዚህ ለዛ ነው አንዱን ግስ ይዞ ወደ ሌላው መተንተን መቻል ከተቻለ ስምንቱ ህጎቹ ደግሞ ከዛ ስለማይወጡ ነው ስምንቱ ግሳ አርስት ብለው ያስቀምጧቸው። ስለዚህ ውእቱ ገብረ ብለን ይገብር ይግበር ይግበር ይሰራል ይሰራ ዘንድ ይስራ ገብረት ሰራች ትገብር ትሰራለች ትግበር ትሰራ ዘንድ ትግበር ትስራ ማለት ነው። ውእቶሙ ገብሩ ሰሩ ይገብሩ ይግበሩ ይሰሩ ዘንድ ይግበሩ ይስሩ ውእቶን ገብራ ይገብራ ይግበራ ይግበራ ይሰሩ ዘንድ ይስሩ። ስለዚህ እዚህ ጋር አሁንም እንዳየነው ካላዩ ሳለሳዩና ራባዩ ተመሳሳይ ናቸው። አንቲ ሲሆን ግን አንተ ሲሆን ግን አንተ ገበርከ ይሄ ገብ ሳይሆን ገበርከ በ አንተ ገበርከ ትገብር ትሰራለህ ትግበር ትሰራ ዘንድ ግበር ስራ ሁር ግበር ሂድና ስራ ግበር ስለዚህ ስራ ማለት ነው። አንቲ ገበርኪ ብ ያተባለቻ በመሉ እቺ ስተት ናት። አንቲ ገበርኪ ትገብሪ ትግበሪ ግበሪ ግበሪ አንተሙ ገበርክሙ ትገብሩ ትግበሩ ግበሩ ግበሩ አንተን ገበርክን ትገብራ ትግበራ ግበራ እያለ በእነዚህ በአራቱ ቅርቦች ግዜ ሳለሳይና ራባይ የተለያዩ መሆናቸውን ማየት ያስፈልጋል ማለት ነው። ስለዚህ ባህሪያቸው ለሁሉም ተመሳሳይ ነው ማለት ነው። አነ ሲሆን ገበርኩ እዚህ ጋር ያሉት በሐላፊ ግዜ በስተት ነው ገበርኩ ነው ገብርኩ አይደለም ገበርኩ እገብር እግበር እግበር እያለ እነዚህን ያያል ማለት ነው። ንህነ ገበርነ ንገብር ንግበር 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 ሰባ ባሪያነ ወአምሳሊነ እንግዲህ ሁሌ ስለሚጠቀስ ነው። ንግበር ሰባ ባሪያነ ወአምሳሊነ ሰውን በምሳሌያችንና ባሪያያችን ምንን ማለት ነው? ገብረ እንስራ እንፍጠር ማለት ነው። ገብረ ሰራ ፈጠረ ተብሎ ይተረጎማል። ይሄ ግስ ገብረ ማለት ሰራ ፈጠረ አደረገ ተብሎ ሊተረጎም ስለሚችል ንግበር ሰባ ባሪያነ ወአምሳሊነ ብለው ስላሴ አጋይስታዘም ስላሴ ስለዚህ ግዝም እዚህ ላይ ነው የምናገኘው ማለት ነው። ንግበር ሰባ ባሪያነ ወአምሳሊነ ሲል ስላሴ ራሳቸውን አዘዙ ማለት ነው። እንስራ አሉ። ስለዚህ ይሄ ትዛዝ ግስ ወይም ራባያን ቀጽ ብለን እንዳይዋለን ማለት ነው። ስለዚህ ንግበር ሰባ ባሪያነ ወአምሳሊነ ፈቃዳቸው በፈቃዳቸው ሰውን እንደሰሩት ለማሳየት የተነገረ ጥቅስ ስለሆነ ነው። ስለዚህ ቀዳማያን ቀጽ ካላያን ቀጽ ሳለሳያን ቀጽ ራባያን ቀጽ የምንላቸው ከነዚህ ውስጥ ይሄ ዘንድ ወይም ሳለሳዩ ኦርደሩ ቀደም ተከተሉ እዚህ ጋር ይሁን እንጂ ምድቡ ግን በነውሳን ውስጥ ምንማረው ይሆናል እንደገና ባረፍተ ነገር ውስጥ እናያቸዋለን ማለት ነው። ፈዋልከም አርዴት ባለፈው ካቆምንበት ጀምረን ዛሬ የግዕዝ ትምህርት በቤት ሆኖ ይማሩም ትምህርታችንን ይሄ ኮሮና ቫይረስ ያቋረጠን መቀጠል አስፈልጊ ሆኖ ስለተገኘ በየቤታችሁ ናችሁ ይህ የምዕራፍ 2 ምዕራፍ ግብር ክፍላተ ቃላት በሚል ርዕስ ለተከታታይ ሳምንታት ይቀጥላል። ክፍላተ ቃላት ዘይት ባህሉ አምስቱ ውእቶሙ የግዕዝን ቋንቋ በቀላሉ የሚያስጨብጥ በቀላል አቀራረብ የተዘጋጀ ቅዳሜ ከቀኑ 10 ሰዓት ጀምሮ የትም ሳይሄዱ በማህበረ ቅዱሳን ቴሌቪዥን ይጠብቁ። እሺ እንግዲህ የመጨረሻው ከስምንቱ ግሳረስት የመጨረሻው ደግሞ አሁን አሳያቸዋለሁ በዚህ በስዕሉ ላይ ወይም
ይሄ በመርጃ መሳሪያው ላይ የምትመለከቱት በግልጽ ከታያችሁ ባረከ አንዱ ከስምንቱ ግሳረስት አንዱ ነበር። ገብረን የመረጥኩበትም ከስምንቱ ዝጋ ስጽፍ አንዱ ባረከና ገብረ በከ ስለሚጨርሱ ልዩነታቸውን ለማሳየት ማህረከ በከ ስለሚጨርስ በዚህ ብዙ ጊዜ የባረከን መስሎ ስለሚሄድ ተመሳሳይ እንዳይሆኑ ለማለት ነው። ስለዚህ መራህያኑ እንዳያቸዋቸው እዛላይም እዝላይም ተመሳሳይ ናቸው። ውእቱ ይእቲ አስሩ መራህያን የምንላቸው እነዚህ ወካይ ናቸው። ሰዎችንም ይወክሉ ስለሆኑ ሁልጊዜ እነዚህን መርጠናል ማለት ነው። ወይም ተውላጠ ስም ስለሆኑ ስም የሚተኩ አበይታናቀጽ ግን እነዚህ ቀዳማይ ካላይ ሳለሳይ ራባይ ያልኳቸው እዚህ ውስጥ ሳለሳዩ ነጥዬ ኦርደሩ እዚህ ውስጥ ስለሚገባብ ነው እንጂ አበይታናቀጽ ውስጥ ምድቡ አይደለም። ተደጋጋሚ የምነግራችሁ አገልግሎቱ ከነውሳናና ቀጽ ነው። ቀደም ተከተሉ በትምህርቱ ግን እዚህ ጋር ስለሆነ በቀደም ተከተሉ ለማስተማር ያህል ነው። ስለዚህ ቀዳማያን ቀጾቹን እንዳያቸዋቸው የመጀመሪያው ባረከ። ይሄን ባረከን ከመዝገበ ቃላት ግስ ባረከ ውስጥ ባረከ የሚለውን ግስ የከግስ እጀ እፈልጋለሁ። ከዛ የከን ግስ በዚህ መልኩ ማርባት እችላለሁ ማለት ነው። ባረከ ይባርክ። እንግዲህ ልዩነቱን ተመልከቱ። ይሄ ደግሞ የተለየ ባህሪ አለው። ባረከ ይባርክ። ይቺ ር ጠብቃ ነው የምትነበብ። እንደ ቅድሙ ጥ ስላላደረኩበት ነው እንጂ ይቺ ጠብቃ ነው የምትነበብ። ይባርክ። ከዛ ይባርክ ይባርክ ተብሎ ይነበባል። በንባብ ነው ሶስቱ የሚለዩት። አንድ ሁለት ሶስት። እነዚህ ሶስቱ በአነባበብ ዘዴያቸው ነው የሚለዩት። ውእቱ ባረከ ይባርክ ካልኩኝ ትንቢት አድርጌዋለሁ ማለት ነው። ይባርካል እያልኩ ነው። ውእቱ ይባርክ ይባርክ እንዲባርክ ይባርክ ይባርክ። ይእቲ ባረከት ትባርክ ተባረክ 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 ተባረክ። ውእቶሙ ባረኩ ይባርኩ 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 የሚሉም አሉ። ችግር የለውም። ያ ውእቶን ባረካ ይባርካ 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 ወይም ይባርካ ይባርካ ብለው የሚያነባሉ። ስለዚህ ንባቡ ግን ይሄና ይሄ ተመሳሳይ ነው። እዚህ ጋር ትንቢቱ ግን በንበት ር ጠብቃት ነበር። ይባርካ ይባርካ ይባርኩ ይባርክ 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 ብሎ ይሄ ትባርክ ይባርክ ተብሎ ይነበባል። እዚህ ጋር ስንመጣ ከዚህ በፊትም እንዳሳየዋችሁ ስምንቱ ግሳረስትን ስንማር ባረከን ስናይ የተለየ ኤክሴፕሽናል ግስ ነው ብዬ በከ የሚጨርሱ ብዬ ያሳይቻቸዋለሁ። ስለዚህ ውእቱ ባረከ አንተ ባረከ ተመሳሳይ ይሆናል። እዚህ ላይ ግን ባረክከ እንደሌሎቹ ቢሆን ነበረ። ስለዚህ ይችን በማጥበቅ አንተ ከሆነ ባረከ ባረከ፣ ውእቱ ከሆነ ባረከ ይላል ማለት ነው። ይሄ ህጉ ነው። ይሄ ህጉ ነው። ለምሳሌ አንተ ባረክከ ባረክከ አይባልም ብለን ከዚህ በፊት ታስታውሱ ከሆነ ክን ካንስል ያደርግና በአንተ ጊዜ በአራቱ ቅርቦች ጊዜ ባረከ። ስለዚህ ይችን ጥ አጥብቀን ባረከ እንለዋለን። አንተ ባረከ፣ ትባርክ፣ ትባርክ፣ ባረክ ባረክ ነፋሳተ ሰማይ ወምድር ባረክ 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 ነፋሳተ ሰማይ ወምድር ባረክ ዝናማተ እያል ዝናማትን ነፋሳትን ባርክ እያሉ በቅዳሴያቸው ላይ ሊቃውንቱ ሰምታቸዋቸው ይሆናል። ስለዚህ አዳምጣችሁ ከሆነ ባረክ ነፋሳተ ሰማይ ወምድር ባረክ ዝናማተ እያሉ ብዙ ጊዜ በጸሎታቸው ላይ ያደርሱታል። ስለዚህ አንተ ባረከ ባረክ፣ ትባርክ ትባርክ ባረክ፣ አንቲ ባረኪ ትባረኪ። ይሄም ባረክኪ ማለት አይችልም። ባረክኪ ማለት አይችልም። ይሄ ኤክስ ነው። ባረኪ ይላል ማለት ነው። ስለዚህ ይችን ያጠብቃል። because of አንተ ወይም አንቲ። አንቲ ከሆነ ባረኪ ትባርኪ ትባረኪ ባረኪ ባረኪ አንተሙ ባረክሙ ነው እንጂ ባረክክሙ አይልም እንደሌላው ግስ ቀተልክሙ እንዳለው። ስለዚህ ትባርኩ
ተባረኩ ባረኩ ነው ምንለው አንተን ባረከን ተባረካ ተባረካ ባረካ እያለ ይሄዳል ማለት ነው። ስለዚህ በአራቱ ቅርቦች ጊዜ ይሄ የተለየ ባህሪ ያለው ከስምንቱ ግሳረስት መካከል አንዱ ባረከ ለየት ያለ ባህሪ እንዳለው መረዳት ያስፈልጋል። አነ ባረኩ ባረከኩ አይልም ባረኩ ይችኛዋን ራሷን ፊደሏን በመቀየር በማጥበቅ ይነበባል። አነ ባረኩ እባርክ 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 ነህነ ባረክነ ንባርክ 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 ይላል ማለት ነው። ስለዚህ እንዳጠቃላይ እነዚህ ስምንቱ ግሳረስት በትንቢት በሐላፊ በዘንድ በትእዛዝ በዚህ መልኩ ያየናቸውን ይመስላሉ ማለት ነው። ለዚህም ነው በመጀመሪያ ስንነሳ መጀመሪያ ስምንቱ ግሳረስት ብለን ስምንቶቹ ግሶች የሌሎቹ ውክልና ስለሆኑ እነዛን እንደ ውክልና ያመጣናቸው ማለት ነው። ስለዚህ ስምንቱ ግሳረስቶችን ሰራዊት ምሳሌ አይተናል። በአይማድ እንዴት እንደሚተነተኑ አይተናል። እንደገና ደግሞ በሐላፊ በትንቢት በዘንድና በትእዛዝ እንዴት እንደሚረቡ ስምንቶቹን እንደ ምሳሌ ዘር ሞዴልስ እንደ ሞዴል ነው ያየናቸው። ሁሉንም ግሶቹ ከነዚህ ህጎች አይወጣም። ወይ ባስደራጊ ሊሆኑ ይችላሉ፣ ወይ በተደራጊ ሊሆኑ ይችላሉ፣ ወይ በተደራራጊ ሊሆኑ ይችላሉ፣ ወይም ደግሞ በአደራራጊ ሊሆኑ ይችላሉ። እነዚህ በሐላፊ መዝገበ ቃላት ላይ በዚህ መልኩ ልናገኛቸው እንችላለን። በሐላፊ በትንቢት በዘንድ መቀየ እንትኑ ከትንቢቱ ይዞ እስከ ትእዛዙ ያሉትን ግን እኛው በዚህ መልኩ እያረባን በእነዚህ ህግ ነው የምናቃቸው እንጂ መዝገበ ቃላት ላይ ብዙዎቹ ተጽፈው አናገኛቸውም። ስለዚህ ግሶቹን በጥልቀት መያዝ አንዱን ግስ መያዝ ማለት እንግዲህ ባረከን መያዝ እዚህ ብትቆጥሩት ስንት እንደሆነ ታስታውሱታላችሁ። እዚህ ጋር 10 አለ፣ እዚህ ጋር ምናልባት 9 አለ፣ እዚህ ጋር 10 አለ። ቆጥራችሁ ይሄንን ያህል ግስ በቃላችሁ ያዛችሁ ማለት ነው። ስለዚህ የግዕዝ ቋንቋ ባህሪው በዚህ መልኩ የሚጠና ስለሆነ ነው ግሱ ላይ ፎከስ ያደረግነው። በሚቀጥለው እንግዲህ ንዑሳን አናቅጽን በዝርዝር እናያለን። ለዛሬው ግን ሌሎቹን ግሶቹን እናንተ እንድታረቧቸው ልስጣችሁና እንደ ቤት ስራ በዚህ ይጨርሳለሁ ማለት ነው። ስለዚህ ግብረ ቤት ብዬ ምናልባት እናንተ ከፈለ ዘመረ ወደሰ እነዚህም አመሰገነ ናቸው። ይሄም አመሰገነ ነው። ከፈለ ያው ከፈለ። እነዚህን ግሶች እስኪ በሐላፊ ይሄ በሐላፊ ተሰጧቸዋል በአስር ወደታች በትንቢት በዘንድና በትእዛዝ በተማርናቸው መሰረት ሶስቱን ግሶቹ ቤታችሁ ቁጭ ስትሉ ሶስቱን ግሶቹን በሐላፊ እንግዲህ መራህያኑን ታስቀምጣላችሁ። ከዛ ሐላፊዎቹን ለምሳሌ ከፈለን ወደታች እንደዚህ፣ ከዛ ትንቢቱን፣ ከዛ ሳልሳዩን፣ ከዛ ራባዩን አድርጋችሁ ዘመረንም እንደዚሁ ወደሰንም እንደዚሁ ቤት ቁጭ ስትሉ እንደ ሂሳብ አሰራር ስለሆነ ይሄ ዘመረ የቀደሰ ነው፣ ወደሰም የቀደሰ ነው፣ ከፈለ የቀተለ ነው። ቢያንስ የሁለቱን ግስ ባህሪያት በስፋት ማወቅ ስለሚገባችሁ እነዚህን እየሰራችሁ አብራችሁም በቃል እያጠናችሁ ጭምር ሌሎች መዝገበ ቃላትን እያጠናችሁ እንድትጠብቁን አደራ እያልኩኝ ትምህርቴን እዚህ ላይ ጨርሳለሁ። ለበለጠ ግን አስተያየት ካላችሁ በዚህ በማህበሩ ወይም በዚህ በሚዲያው አድራሻ መሰረት አስተያየታችሁን መላክ ትችላላችሁ። ስላዳመጣችሁ እናመሰግናለሁ። እግዚአብሔር አምላካችን የመጣብንን ፈተና በምህረቱና በጠብቆቱ ጠብቆ ይመልስልን። እግዚአብሔር ይስጥልን። አመሰግናለሁ። ማነው አረጋ ዘዲያ ረጃ ቢሮ ማነው ቆም ሰማካና ማሪያ ተዘነ ቴሌፎን ዘሪው ወዘነ ሳባ ማላላ ሶሎ ረዩ ማላላ
Ayo, apa yang ada di dalam hati? Wah, belum lagi.